የዩቲዩብ ቪዲዮአችሁ ተመልካች እንዲያገኝ የዩቲዩብ ቪዲዮአችሁ በጥራት እንዲቀርጽ የዩቲዩብ ቪዲዮአችሁ ድምጽ ደግሞ ጥርት ብሎ እንዲወጣ የሚያስችላችሁን አፖች ይመጫሉኝ እንዲሁ ለዩቲዩባችሁ በጣም ጠቃሚ የሆኑ ታጎችን እንዴት ማግኘት እንደምችሉ የሚሰራላችሁን አፕ እጂ መጫሉ ይህ ቪዲዮ እንዳመልጣችሁ አብራችሁ ከነገረው ዩቲዩበር ወይም ኮንቴንት ክሬተር ለሆናችሁ እጂ በጣም የሚጠቅማችሁን አፕሊኬሽኖች እጅላችሁ መጫሉኝ እጂ በጣም ብዙ የሆኑ አፕሊኬሽኖች ለዩቲዩባችን የሚጠቅሙ ጠቃሚ የሚባሉ አፕሊኬሽኖች ይመጣውት እነዚህ አፕሊኬሽኖች ለዩቲዩባችን እድገት እጂ በጣም ወሳኝ ከነገር እስከ ቪዲዮ መጨረስ አብራችሁ ይቆዩ ለዩቲዩባችን እጂ በጣም አስፈላጊ ሆኖ ያገኘውትን መጀመሪያ ለዩቲዩባችን እጂ በጣም አስፈላጊ የሚባለው VidIQ ነው። VidIQ ልክ እንደ TubeBuddy ተመሳሳይ ነገር ያለው ነው ግን የኛው ደግሞ እጂ በጣም ምርጥ የሚባለው ደግሞ ይሄኛ ነው ከTubeBuddy በላይ VidIQ እጂ በጣም በሚገርም ሁኔታ በተለይ አዲስ ጀማሪ ለሆነ ዩቲዩበር በጣም የሚረዳ የሚያግዝ በጣም የዩቲዩባችን እድገት በጣም ወሳኝ የሆነ አፕሊኬሽን ነው። ይሄንን አፕሊኬሽን ተጠቀሙት። ሌላኛው አፕሊኬሽን ደግሞ የዩቲዩብ የራሱ የሆነ ዩቲዩብ ስቱዲዮ ነው። ይሄ ዩቲዩብ ስቱዲዮ ለዩቲዩባችን እጅ በጣም ወሳኝ ነው። ዩቲዩባችን ላይ በቀላሉ እንድናይ የሚያደርገን በቀላሉ ኮሜንቶቻችንን መመለስበት በቀላሉ ያገኘነውን ገንዘብ ሞኔታይዝ መሆኑን እንዲሁም ታምኔላችንን የምናስገባበት አሁን ላይ ደግሞ አፕዴት ሆኖ ቪዲዮዎቻችንንም እዚ ላይ መልቀቅ እንችላለን እንዲሁም ሞኔታይዝ አፕላይ ማድረግም እንችላለን ልክ ክሮም ላይ እንደምንጠቀመው እዚ ላይም እንድንጠቀም በየጊዜው አፕዴት እየሆነ መጥቷል እዚ ጋር እንደምትመለከቱት ይሰራንበትን ገንዘብ ማግኘት እንችላለን እንዲሁም ሰብስክራይበሮችን መከታተል እንችላለን አናላይዝ አለው ኮሜንቶችን መመለስ እንችላለን ስለዚህ በደንብ ቀለል አድርጎ በዚህኛው አፕሊኬሽን ዩቲዩባችንን መቆጣጠር እንችላለን ሌላው ለዩቲዩባችን እጅግ በጣም አስፈላጊ የሚባል ካንቫ ነው ካንቫ አፕሊኬሽን ለዩቲዩባችን በጣም አስፈላጊ ከሚባሉት ውስጥ አንዱ ነው ምክንያቱም ካንቫ የዩቲዩብ ሎጎዎችን ለመስራት ሎጎዎችን ታምኔሎችን ለመስራት እጅግ በጣም ምርጥ ከሚባሉት ውስጥ አንዱ ካንቫ ነው ካንቫ አሪፍ አሪፍ የሆኑ ባክግራውንዶች አሉት አሪፍ አሪፍ የሆኑ ታምኔል መስራት እንችላለን ስለዚህ ካንቫ አንዱ ለዩቲዩብ አስፈላጊ ከሚባሉት ውስጥ አፕሊኬሽኖች ውስጥ አንዱ ነው እንግዲህ እነዚህ የጠቆምኳችሁን አፕሊኬሽኖች በመጠቀም ለዩቲዩባችሁ በጣም ወሳኝ ናቸው ሌላው ድምጽ መቅጃ ነው የሚያስፈልገን ድምጽ መንቀዳበት አፕሊኬሽን ስልካችሁ ላይ ከመቀዱበት በተጨማሪ አፕሊኬሽን ያስፈልገናል ሌላው እኔ ምርጥ የምለው አፕሊኬሽን ካይን ማስተር ነው ካይን ማስተር የካይን ማስተር አፕሊኬሽን ለስልካችን እጅ በጣም ወሳኝ ነው ለቪዲዮ ኤዲቲንግ በጣም ወሳኝ ከሚባሉት ውስጥ ሃይ ኳሊቲ ቴፕስ ያሉት እንዲሁም ኤአይ ስታይል ቪዥዋል ኢፌክቶች ያሉት ኢንክሪብል ትራንዚሽን ያሉትና ባክግራውንድ ሪሙቨርም ያለው ወይም ክሮማ ኬ ያለው ካይን ማስተር ነው ካይን ማስተር ዳውንሎድ ካደረጋችሁ እጅ በጣም አሪፍ የሆነ ፊቸር ያለው ነው እንዲሁም ካፕካት ነው ካፕካት ለዩቲዩባችን እጅ በጣም አስፈላጊ ከሚባሉት አንዱ ካፕካት ነው ካፕካት ቪዲዮ ኤዲተር እጅ በጣም ወሳኝ የሆነ የቲክቶክ ፕላትፎርም ነው እዚህ ካፕካትም እጅ በጣም አስፈላጊ እነዚህ ለቪዲዮ ኤዲቲንግ ያስፈልጋሉ ብዬ ያሰብኳቸው አሪፍ የምላቸው አፖች ናቸው ሌላው እጅ በጣም ወሳኝ የሚባለው አሪፍ አሪፍ ታምኔሎችን ለመስራት ፒክቸር ኤዲተሩ ፒክስላብ ነው ፒክስላብ እጅ በጣም አስፈላጊ ከሚባሉት ውስጥ አንዱ ነው ገራሚ ገራሚ የሆኑ ታምኔሎችን ሎጎዎችን አሪፍ አሪፍ የሆኑ ፒክቸሮችን ለመስራት ፒክስላብ እጅ በጣም አስፈላጊ ነው ፒክስላብ ሌላኛው ለዩቲዩባችን አስፈላጊ የምለው ነገር ነው ሌላኛው ደግሞ TubeBuddy ነው ይህ TubeBuddy ዩቲዩባችንን ለመከታተል እንዴት ቪዲዮ የሚለቃቸውን ቪዲዮዎች ሰብስክራይበሮቻችን ይህ የኒክ ኒመን የሚባል አንድ ዩቲዩበር ነው እሱ የሰራው ፒክሽን ነው እጅ በጣም ለዩቲዩባችን በጣም ወሳኝ የሚባል ነው ለታጋችን ትክክለኛ ሃይ ሰርች ቮሉም ያላቸውን ታጎቻችን ምን እንደሆኑ ኮምፒቲሽን አቬሬጃችንን ከአሪፍ የሆኑ ሞር ቪው እንዲኖረን የሚያደርጉ እንዲሁም ሰብስክራይበራችን የሚጨምሩ አሪፍ አሪፍ የሆኑ ታጎችን የምናገኝበት ሬታቸውን የሚነግረን እጅግ በጣም አለማችን ላይ በጣም ተወዳጅ የሆነ አሪፍ በጣም በጥናት ተጠንቶ የተሰራ አፕሊኬሽን ነው ይህ TubeBuddy
እጅ በጣም አሪፍ ነው እነሳ የሆኑ ፊቸሮች ስላሉት ዩቲዩብ በድንም መጠቀም ለዩቲዩብ እርግታችን እጅ በጣም ወሳኝ የሆነ አፕሊኬሽን ነው እሱንም ተጠቀሙት ሌላኛው ድምጽ የምንቀራበት ስቱዲዮ ማይክሮፎን ሪከርድስ የሚለው ነው ይሄንንም ፕሬስቶር ላይ ገብተን ማውረድ እንችላለን እጅ በጣም ደስ የሚልና አሪፍ የሆነ ምርጥ ቡም የሆነ አፕሊኬሽን ነው ይሄ አፕሊኬሽን ለምንቀርጸው ድምጽ በጣም አሪፍ የሆነ ቲፖች አሉት ውስጡ ላይ የአሪፍ የሆኑ ፊቶች አሉት ድምጽ ማቅጠኛዎች ማፍሪያዎች የድምጻችንን ኳሊቲ መቋጠሪያ እጅ በጣም አሪፍ አሪፍ የሆኑ ሲቲንጎች አሉት እጅ አሪፍ አሪፍ የሆኑ ፉቸሮች ስላሉት ይህንን አፕሊኬሽን ከፕሪስቶር ላይ በማውረድ ተጠቀሙት አሪፍ የሆነ ኳሊቲ የሆነ ድምጽ ያወርድላቸዋል እኔ በዚህ ነው የምጠቀመው እጅ በጣም አሪፍ የሆነ አፕሊኬሽን ነው ሌላ ሁለተኛው HD ካሜራ ኦር አንድሮይድ የሚለው ነው እሱም ፕሌስቶር ላይ ገብተን ማውረድ እንችላለን ይህም በጣም ምርጥ የሆነ ቪዲዮ የምናነሳበት እጅግ በጣም ምርጥ የሆነ HD ጥራት ያለው ፎቶ የምናነሳበት በጣም ምርጥ የሆነ አፕሊኬሽን ነው ይህንንም አፕሊኬሽን ከፕሌስቶር ላይ አውርዳችሁ ተጠቀሙት ፓኖራማ እንዲሁም ብለር አሪፍ አሪፍ ነገሮች አሉት ስለዚህ ተጠቀሙት አሪፍ የሆነ ፎቶ ማንሻ ነው አንም በሱንም ተጠቀሙበት ሌላው ፊሊፕ ክላፕ ሚለው አኒሜሽን አንዳንድ አኒሜሽኖችን ለመጨመር ከፈለግን አኒሜሽኖችን የምንጠቀምበት አሪፍ የሆነ አፕሊኬሽን ነው ይህም አፕሊኬሽን አንዳንድ አኒሜሽኖች በሚያስፈልጉን ሰዓት አኒሜሽኖችን ወይም አናሚሽን መስራት እንችላለን ይህ እጅግ በጣም ተወዳጅ የሆነ አፕሊኬሽን ነው በጣም ብዙ ሰዎች በዚህ አፕሊኬሽን እየተጠቀሙ አኒሜሽኖችን ይሰራሉ እናንተም ተጠቀሙበት በጣም አሪፍ የሆነ በቀላሉ አኒሜሽን መስራት የምትችሉበት ፎቶዎችን አስደግፋችሁ እየሳላችሁ ፎቶዎችን ወደ አኒሜሽንነት የምትቀይሩበት እጅግ በጣም አሪፍ የሆነ ብዙዎች የሚጠቀሙበት አፕሊኬሽን ነው ተጠቀሙበት ወደ ቻናሌ የቤተሰቦች ቪዲዮ እንደወደዳችሁ ተስፋ አደርጋለሁኝ እነዚህ አፕሊኬሽኖች በመጠቀም ኮንቴንት ክሬተር ከሆናችሁ ወይም ዩቲዩብ አካውንት ኑሯችሁ ቪዲዮ ይሰራችሁ ከሆነ እነዚህ አፕሊኬሽኖች የግድ ያስፈልጓችኋል በተለይ ስልክ ላይ የምትሰሩ ሰዎች እጅግ በጣም ወሳኝ የሆኑ አፕሊኬሽኖች ናቸው ተጠቀሟቸው ሌላ እንድሰራላችሁ የምትፈልጉት ቪዲዮ ካለ ጠቁሙኝ በኮሜንት በኩል አሳውቁኝ እኔ ማውራት ከፈለጋችሁ ዲስክሪፕሽን ላይ በማስቀመጥ ሶሻል ሚዲያዎች እኔ ማውራት ትችላላችሁ አብራችሁኝ ስለነበራችሁ እጅግ በጣም አድርጌ አመሰግናለሁ አዲስ ከሆናችሁ ሰብስክራይብ አድርጋችሁ ለፉ